ጤና ይስጥልኝ። ይህ ኢትዮ ፎረም ነው። የኤርትራ መንግስት ትናንት ወያኔ ሊወረኝ ነውናም ኦቁልኝ ብሏል። ጌም ኦቨር ወያኔ ሲሉ የነበሩት የኤርትራው ፕሬዝደንት እንዴት አሁን ደግሞ ወረሩኝ ይላል የሚለውን ጥያቄ ለመመለስ የሞከረ የኢዜማም ሆነ ብልጽግናም አሊያም የሻቢያ ሰው የለም። የትግራይ ከተሞችን በአውሮፕላን አመድ እናደርጋለን ሲሉም ዝተዋል። ነገሩ እናንተ በእግረኛ ብርቱ ብትሆኑ እኛ ግን የአየር ኃይል ትጥቃለን እንደማለት ይመስላል። ጥያቄው ግን አስመራ ለምን ደነገጠ የሚለው ነው። አስፈላጊውን እርምጃ ለመውሰድ ተዘጋጅቻለሁ የሚለው የኤርትራ መንግስት መግለጫ ከምን የመነጨ ነው የሚለውም ሌላ ጉዳይ ነው። ከአንድ ዓመት በፊት የኤርትራ ሰራዊት ከኋላው እንዳይመታ ትግራይ ክልል ይቆያል ሲል የነበረው የአዲስ አበባው መንግስት ግን በጉዳዩ ላይ እስካሁን ቃል አልተነፈሰም። ከዛ ይልቅ ትኩረቱን ወደ አማራ ክልል በማድረግ ታጣቂዎችን መልቀም ላይ ያተኮረ ይመስላል። ምክንያቱ ምንድን ነው የሚለውን ጉዳይም አልተገለጸም። በዚህ ዝግጅት የዲፕሎማሲው ዓለም ምንጮቹን ዋቢ አድርገን ለማብራራት እንሞክራለን። በዚህ በኩል ደግሞ የኤርትራ ሰራዊት ከምዕራብ ትግራይ ለቆ እየወጣ ነው የሚለው ዜና አለ። በእርግጥ ወጥቷል ወይ የሚለውን እንመረምረዋለን። አሰብ ሲመላለሱ የከረሙት ርዕሰ መስተዳደርና በኤርትራ የታወጀው የክተት ጥሪም በፖለቲካ ወሬው ላይ አለ፣ እንመለስበታለን። ይህ ሁሉ አውሎ ንፋስ መሰማት የጀመረው ደግሞ የአሜሪካ መከላከያ ሚኒስትር የአፍሪቃ ጉዳዮች ሚኒስትር አዲስ አበባና ጅቡቲ መጥተው ከሄዱ በኋላ ነው። የሚኒስትሯን ጉዞ ከሰሞንኛው የአካባቢያችን ጉዳዮች ጋር እንመለከተዋለን። አብራችሁን ቆዩ። የኤርትራ መንግስትና የኢሳያስ አፈወርቄ እጅ ወደ ኢትዮጵያ ፖለቲካ ውስጥ ዳግም ከገባ በኋላ ሀገሪቱ ማባሪያ ለሌለው ቀውስ ተዳረገች የሚለው ሀሳብ ብዙ ማስረጃዎች ይቀርቡበታል። የሻቢያው መንግስት በ1990 ዓ.ም በኢትዮጵያ ላይ ጦርነት አውጆ ወታደራዊ ሽንፈትን ካስተናገደ በኋላም በኢትዮጵያ ውስጥ ጉዳይ ላይ የሚገቡ እጆች በሚገባ ተከርከመው እንደነበር የ20 ዓመታት ድርሳኑ ያሳያል። ኤርትራ ተገንጥላ ከወጣችና ጦርነት አውጃ ከተሸነፈች በኋላም ኢትዮጵያ በአንጻራዊነት ሰላማዊ ዘመናትን ለማሳለፍና የተሻለ ኢኮኖሚያዊና ፖለቲካዊ እድገት ውስጥም ገብታ ነበር። በ2010 ክረምት ወደ ኢትዮጵያም የውስጥ ጉዳይ ተመልሳ እንድትገባ ከተደረገች በኋላ ግን ኢትዮጵያም ወደ ኋላ የምታደርገውን ጉዞ እያፋጠነች፣ ኤርትራም ለዚህ ጉዞ የራሷን ትልቅ ሚና እየተጫወተች እንደቀጠለች በበርካቶች የሚነሳ ነው። በርስ በርስ ጦርነቱ ላይ ከመሳተፍም በላይ ከመንግስት ውጭ ያሉ ኃይሎችን ማስታጠቅና ማሰልጠን፣ በመንግስት ቢሮ ቢሮክራሲና የጸጥታ ተቋማት ውስጥ መግባት፣ የሀገር ሀብትን መዝረብ የኤርትራው መንግስት ዋነኛ ተግባራት ሆኖ ከዘለቁ 4 ዓመታት ሊሆነው ስለመሆኑ እየተዘገበ ነው። ሰሞኑን በተለያዩ የመገናኛ ብዙሀን የተላለፈው ደግሞ እንዲህ ይላል። የኤርትራ ጦር ይንቀሳቀስበት ከነበረው ከምዕራባዊ የትግራይ አቅጣጫ ባልተቀናጀና ባልተደራጀም ፍጹም ስርዓታዊነት በጎደለው ሁኔታም ሰራዊቱን ሲያስወጣ ታየ የሚል ይህ ከሆነ ከቀናት በኋላ ደግሞ ትናንት የወያኔ ቡድን ሊወረኝ ነው ሲል መግለጫ አውጥቷል። የልወረር ነው ሀሳብን ከማንሳታችን በፊት ከምዕራባዊ ትግራይ ክልል የነበረው የኤርትራ ጦር እንዴት ባለም ሁኔታ ሲወጣ እንደከረመ ከሱዳንና ከአካባቢው ምንጮቻችን ያገኘነውን መረጃ ዋቢ በማድረግ እንመልከት። የኤርትራ ጦር ከነዚህ አካባቢዎች የወጣው በድንገት ነው የሚል አንድ የአካባቢው ነዋሪ፣ በአካባቢው የሚኖሩ ሰዎች ሰራዊቱ እንዳይወጣ መንገድ ዘግተው ሲለምኑ እንደነበርም ይገልጻል። ትታችሁን ወዴት ትሄዳላችሁ በሚል ነዋሪዎቹ መንገድ ዘግተው ቢጠይቁም የኤርትራ ሰራዊት ግን አንዳንዶቹን እንዲያውም በዱላ በመደብደብ ጭምር አለፈ በማለት የዓይን እማኙ ያስረዳል። ከትግራይና አማራ ክልል የተለያዩ አካባቢዎች የዘረፉትን ሀብትና ንብረት ግን አስቀድመው ከመጋዘኖቻቸው ሲያጓጉዙ እንደነበርም እነዚሁ የዓይን እማኞች ተናግረዋል። የሱዳን ሰዎች ደግሞ የኤርትራ ሰራዊት የእግሬ አውጪን ሽሽት ያደረገው ወታደራዊ ዲሲፕሊን በጠበቀ ሁኔታ ሳይሆን በድንገተኛ ውሳኔ የመጣ በሚመስል አካሄድ ነው ይላሉ። ባሳለፍነው ሳምንት በአካባቢው ምንም ጦርነት ባልነበረበት ሁኔታ በዋናነት በአማርኛ የሚሰራጭ የመገናኛ ብዙሃን ከወልቃይት አቅራቢያ ጦርነት ተከፍቷል ብለው በሰበር ዜና ላሰራጩት መረጃ ዋነኛ ምንጮቹ የሻቢያ ሰዎች መሆናቸው የታየው ይህንን ወታደራዊ እንቅስቃሴ የተሳካ ለማድረግ የከወኑት ተግባር እንደነበር
በውጤቱ ስለመታየቱ ይገልጻሉ። በዛ ሰሞን የህዋሶች እየተደረገ ያለው ጋይለም በዛላም በሳና በባደም በኩል ለሚተቆስብን ከባድ መሳሪያ ምላሽ ማልሰጠንም ሲሉ ጽፈው ነበር። እንግዲህ የዛላም በሳውናም የባደም ተኩስም ክንያቱ ምራብ ትግራይ ያለውን ሰራዊት ያለ ስጋት ለማስወጣት እንዲያገዝ የማደናገሪያ ተኩስ በሌላ አቅጣጫ ለመክፈት ነበር የሚል ግምታቸውን የሚያስቀምጡ አካላት ሐሳብ ቅቡል የሚመስለውም ለዚህ ነው። አሁን ጥያቄው ወጣ ባለው የኤርትራ ሰራዊት ወዴት ሄደ የሚለው ነው። አንዳንድ ዲፕሎማቲክ ምንጮች እንዳረጋገጡት ከነዚህ አካባቢዎች የወጣው የኤርትራ ሰራዊት ወደ ራማ ባድም እና ሱዳን ድንበር ሄዶ ሳይሰፍር አልቀረም። በዚህም መሰረት የኤርትራ ጦር በአንድ ጊዜ ከምዕራባዊ የትግራይ ክልል አቅጣጫ ወደ ሰሜን የትግራይ ክልል አቅጣጫ ትኩረቱን እንዳደረገ የሚያሳይ ስለመሆኑም ፍንጭ ሰጥቷል። ከሰሜን ምስራቅ ትግራይ አንስቶ እስከ ኦም ሀጅር ድረስ የሰፈረው ይኸው የኤርትራ ጦር ወታደራዊ ሁኔታው ለማጥቃት ሳይሆን ለመከላከል በሚሆን መንገድ እንደሰፈረም የሳተላይት መረጃ ያላቸው ባለሙያዎች ሲያመላክቱን ቆይቷል። ጥያቄው የኤርትራ ጦር ለምን በዚህ ፍጥነት ጠንካራ ቤዙ ከነበሩ ስፍራ ለቆም በአብዛኛው በሀገሩ ግዛቶች ውስጥ ሰፈረ የሚለው ነው። ለምን እስከ አጥቂነት ወደ ተከላካይነት ተቀየረ የሚለውም ይከተላል። ለዚህ ጥያቄ ማብራሪያ የጠየቅናቸው አንዳንድ ዲፕሎማቶችና ጉዳዩን የሚከታተሉ የመገናኛ ብዙሃን ባለሙያዎች የተለያየ ምክንያት ያቀርባሉ። የመጀመሪያው ምክንያት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ያሉበት አሁናዊ የግንኙነት ደረጃ የጋራ ወታደራዊ እንቅስቃሴን ለማድረግ የሚያስችል አይደለም የሚል ግምታቸውን ያስቀምጣሉ። የኢትዮጵያው ጠቅላይ ሚኒስትር በምዕራባውያኑ ግፊት ወደ ተኩስ አቁም ስምምነት መሄዳቸውን፣ የኤርትራው ፕሬዝዳንት ክፉኛ እንደኮነኑት የሚያነሳ አንድ ዲፕሎማት ጉዳዩ አስመራን የተከጃለው መንፈስ ውስጥ ከቷታል ይላል። በዚህ ምክንያትም ወትሮውንም በሁለቱ መሪዎች ላይ የተንጠለ ጠለው የሀገራቱ ግንኙነት አሁን ደግሞ ከፍተኛ አለመተማመን ውስጥ ስለገባ የኤርትራ ጦር የቦታ ለውጥ እንዲያደርግ አስገድዶታል የሚል ግምት አለ። ከዚህ በኋላም ኢትዮጵያ ለኤርትራ ጦር ትጥቅን ጨምሮ ድጋፍ የማቅረብ አቅም የሌላት መሆኑ ተመጋጋቢ ምክንያት ነው ይላል ይኸው ባለሙያም። ሁለተኛው ምክንያት የኤርትራ ሰራዊት በምዕራብ ትግራይ በቆየባቸው ባለፉት 18 ወራት በርካታ ወታደሮቹ እየከዱና ለጦር መሳሪያ ነጋዴዎች ትጥቃቸውን እያስረከቡም በእነዚሁ ነጋዴዎች አስተላላፊነት ወደ ሱዳንና ሌሎችም የኢትዮጵያ አካባቢዎች ሲሸሹ ከርሟል የሚለው መረጃም እየተበራከተ መምጣቱ እንደሆነም ይነሳል። በዚህ ምክንያት ሰራዊቱን ለሀገሩ በሚቀርብ አካባቢ ካላስገባ በስተቀር የሚከደው ሰራዊት አሃዝ ከዚህም ሊልቅ እንደሚችል በመገመቱም ወደ ሀገሩ በመመለስ የመከላከል ምሽጎች ውስጥ እንዲሰፍር አድርጓል የሚለው ሀሳብ ጎላ ብሎ ይደመጣል። እንደ ሶስተኛ ምክንያት ተወስዶ በዲፕሎማሲው ዓለም የሚነገረው ደግሞ የኤርትራው መንግስት ከትግራይ ጋር ሊካሄድ የሚችል ጦርነት አጋር ይሆነኛል ብሎ የሚያስበው በአማራ ክልል ውስጥ ያለ ታጣቂ ኃይል ከሰሞኑ በፌዴራል መንግስቱ ኢላማ ውስጥ ገብቷል መባሉ ነው። መንግስት ሰሞኑን በአማራ ክልል እያካሄደ ነው የሚባለው ኦፕሬሽን ለኤርትራው መንግስት ምቾት የማይሰጥ ብቻ ሳይሆን አጋር ያሳጣኛል በሚል መንፈስ በመደናገጥ ጦሩን አስወጥቶም ወደ ሌላኛው የትግራይ አቅጣጫ በማዞር ለግዛቱ በቀረቡ ቦታዎች ላይ ለመስፈር ተገዷል የሚለውን ምክንያት የሚያቀርቡም አሉ። እንግዲህ ከዚህ ሁሉ ጋር ተያይዞ ነው ልወረር ነው የሚለው መግለጫ የተከተለው። አሁን የኤርትራው መንግስት ለወረር ነው ሲል አምና የጨለማ ዘመን አጋሬነ ሲለው የነበረው የኢትዮጵያ መንግስት ግን ቃል አልተነፈሰም። በእርግጥ የለወረር ነው ሀሳብ ከየት መጣም? በእርግጥስ እውነታ አለውን የሚለውን ለመመርመር ስንሞክር የሱዳናዊን ፖለቲከኛ ሐሰን አልቱራቤ ንግግር እናስታውሳለን። የቀድሞው የሱዳን ፖለቲከኛ ሐሰን አልቱራቤም አቶ ኢሳያስ አፈወርቂን በሚገባ ከሚያውቁ ሰዎች አንዱ ነበሩ። በአንድ ወቅት ስለ አስመራው ሰው ሲናገሩ ኢሳያስ አንድ ቋሚ መርህ አላቸው፣ ወረህ ተደራደር የምትል ብለው ነበር። አቶ ኢሳያስ ወሮ መደራደር የሚታወቁበት ባህሪያቸው መሆኑን ሲያነሱም የሃኒሽ ደሴቶችን ከየመን ነጥቀው ራስ ዱሜራን ከጅቡ ይወስደው ባድመን ከኢትዮጵያ ቆርሰው ኩምሩክን ከሱዳን ቀንሰው ከያዙ በኋላ እንደራደር ሲሉ በተደጋጋሚ ታይቷል። ጥያቄው ይህ ያቶ ኢሳያስ ባህሪ ለምን አልተቀየረም የሚለው አይደለም። መሰረታዊው ነጥብ በአሁኑ ወቅት በርካታ የኢትዮጵያ ግዛቶች ውስጥ በኃይል የያዘው የኤርትራ መንግስት ስለምን ስለመወረር አነሳ የሚለው ነው። የኤርትራ መንግስት ይህንን መግለጫ አውጥቶ ልወረር ነው ከማለቱ በፊት በሀገሪቱ ያሉ መንግስት ሰራተኞችን ከተቱ ብሎ ጥሪ
ለፖሊስ ለማቅረቡም ተሰምቷል። አቶ ኢሳያስም መንዴ ፍራድረስ በተለያዩ ቀናት ሲመላለሱ መከረማቸውን ለጉዳዩ ቅርበት ያላቸው ምንጮች ገልጸውታል። ለምን አላማ እንደሆነ ባይታወቅም የፋርከሉ ርዕሰ መስተዳድር አወላርባም አሰብ ድረስ ሄደው ከኤርትራ መንግስት ሰዎች ጋር መነጋገራቸውም ከመገናኛ ብዙሃን ጆሮ ገብቷል። አቶ አወላርባ ያደረጉት ጉዞ በፌደራሉ መንግስት ወቅና ያለው ስለመሆን አለመሆኑ ግን እነዚሁ ምንጮች ያሉት ነገር የለም። እንዲያም ሆኖ ትናንት የውጭ ጉዳይ ሚኒስትሩ የክልል መንግስታት ከውጭ ሀገራት ጋር የሚያደርጉት ግንኙነት በሚኒስቴራቸው በኩል ብቻ መሆን እንደሚገባው በአጽንኦት ተናግሯል። በዚህም ተባለ በዛም ኤርትራም አጋር ከመተላቸው ኃይሎች ጋር በመሆን ዝግጅት ውስጥ እንደነበረ ሲገለጽ ቢቆይም ድንገት ግን ልወረር ነው ብላለች። የዚህን ምክንያት የሚገምቱ ሰዎች ደግሞ የተለያየ መላምት አላቸው። በአንድ በኩል የኤርትራ መንግስት በሰሞኑኛው የኢትዮጵያ መንግስት ውሳኔ ተደናግጧል የሚል ነው። ይኸውም የአሜሪካ የመከላከያ ሚኒስትር የአፍሪቃ ጉዳዮች ኃላፊ ቺዲ ብላይንደን በአዲስ አበባና በጅቡቲ የነበራቸው ክራሞት በዋናነት እኔን የሚመለከት ነው ብሎ ማመኑ ድንጋጤን ፈጥሮበታል የሚሉ አሉ። በእርግጥ ኢትዮ ፎረም ከታማኝ የዲፕሎማቲክ ምንጮች ያረጋገጠው መረጃ እንደሚያመላክተው የኤርትራ መንግስት በዩክሬን ወረራ ምክንያት ከሩሲያ ጎን መቆሙም የአሜሪካን መንግስት ያስቆጣ ድርጊት መሆኑን ሚኒስትሯ በአዲስ አበባም ሆነ በጅቡቲ በነበራቸው ቆይታ ተናግረዋል። ልክ እንደ 9/11 ጥቃትም የዩክሬን መወረርም አዲስ የአሜሪካ ውጭ ጉዳይ ፖሊሲ ማጠንጠኛ ሆኖ መካሰቱን የሚያነሱት እነዚሁ አስተያየት ሰጪዎች የወዳጅና ጥላት ትንተናቸውም በዚሁ ቀመር የሚመራ ነው ይላሉ። በመሆኑም የኤርትራው መንግስት የወሰደው አቋም ዋጋ ሊያስከፍለው እንደሚችል ዘግይቶም ቢሆን በመረዳቱ ተደናግጦ ልወረር ነው ማለቱ ምክንያታዊ ነው ይላሉ። ከዚህ በተጨማሪም የፌደራል መንግስቱ ከትግራይ ክልል መንግስት ጋር ሆኖ እኔን ለመውጋት በህቡዕ ያደረገው ስምምነት አለ ብሎ ማመኑ ሌላኛው የልወረር ነው መገለጫ ምክንያት ሆኖ እንደቀረበም የሚያነሱ አሉ። የሱዳኑ ሉዓላዊ ምክር ቤት ፕሬዚደንት ጄኔራል አልበሩሃን ከሩሲያ ይልቅ ምዕራባዊ ያኑን ለማቅረብ እያደረጉት ያለው ጥረትም እኔኑ ለመምታት ነው ብሎ እንዲያምን ቢያደርገውም የማይጠበቅ አይሆንም። በመሆኑም የኤርትራ መንግስት በአሁኑ ወቅት በርካታ የሌላ ሀገር ግዛቶችን የያዘም ከሹካ እስከ ፋብሪካ መዝረፉን በዓለም አቀፍ የመገናኛ ብዙሃንና ተቋማት የተረጋገጠ ቢሆንም ልወረር ነው ብሎ መግለጫ አውጥቷል። ይሁን እንጂ ከዚህ የተለየ ሀሳብ ያላቸውና እንደ ሀሰን አልቱራቢ አቶ ኢሳያስን ተረድተናል የሚሉ ሰዎች የኤርትራው ሰው እንዲህ ያለ መግለጫ የሚያወጡት ወረራ ለማካሄድ ሲያስቡ ነው ይላሉ። ሰሞኑን ኤርትራን ከኢትዮጵያ የገነጠሉበትን ቀን ለ31ኛ ጊዜ ሊከበር መሆኑን በማንሳት ይህ የኤርትራው መንግስት መግለጫም አዲስ ወረራ በመፈጸም የነጻነት ቀኑን በአዲስ ጦርነት ለማጀብ እንደተዘጋጁ የሚያሳይ ሳይሆን እንደማይቀርም ይገምታሉ። በሀገራት ግንኙነት ውስጥ ከሌላ ግዛቶች ወደ ጎረቤት ሀገራት ጦር የሚሰብቁ ከሆነም ተጠያቂ የሚሆነው የማዕከላዊ መንግስቱ ቢሆንም የሻቢያው አገዛዝ ግን ትግራይን እንጂ ኢትዮጵያን ተጠያቂ አላደረገም። የኢትዮጵያ መንግስትም አሁን ቢያንስ ኃላፊነት አለብኝ አላለም። ከአንድ ዓመት በፊት የኤርትራ ጦር እንዳይጠቃ በትግራይ ግዛት ውስጥ ሆኖም ራሱን ተከላክሏል። የኤርትራን ጦር ለማስወጣት የሚያስገድደኝ ዓለም አቀፍ ሕግ የለም። ኤርትራ ባለውለታችን ነች። ከኤርትራ ጋር ባንታረቅ ኑሮ ዘንድሮ ታሪክ ይቀየር ነበር። ቀን ሲጨልም እንኳን ሰው የራስ ጥላ በሚሸሽበት ወቅት ከጎኔ የቆመችው ኤርትራ ነች ሲሉ የነበሩት የኢትዮጵያው ጠቅላይ ሚኒስትር ስለ ኤርትራ ሲናገሩ ከተደመጡም ወራት አልፏቸዋል። ታማኝ የመገናኛ ብዙሃን ባለቤቶችንና ጋዜጠኞችን ሰብስበው መሞት የሚፈልግ ካለም ለቀይ ባህር ይሞት ባሉበት ወቅትም ስለ ኤርትራ ማውራት እንደማይፈልጉ ተናግሯል። ከዛም ይልቅ አቶ መለስ አሰብና ምጽዋን ግመል ያጠጡበት ሲሉ የተናገሩትን ንግግር በማጣጣልና የቀድሞውን ጠቅላይ ሚኒስትር በጸያፍ ቃላት ጭምር በማንሳት ኢትዮጵያ ያለ ወደብ ልትቆይ እንደማትችልና በቀጣይም ይህንኑ ለማግኘት ወደ ፍትሐዊ ጦርነት ለመግባት እንደምትገደድ ለዚህም ዝግጅት እያደረገች መሆኑን የሚያመላክት ንግግር አድርገዋል። ጋዜጠኞቹም ይህንን ተከትለው እንዲሰሩና አጀንዳ እንዲቀርጹ እንዳዘዟቸው ተዘግቧል። ጥያቄው የተለመደው አጀንዳ ማስቀየስ ወይንስ እውነተኛ እቅድ ነው የሚለው ግን አልታወቅም። እውነተኛ ከሆነ ግን የቤተ መንግስቱ ጓዳና ሳሎን ወለል ብሎ ተከፍቶላቸው
ይቀርባቸዋል የሚባልላቸው የኤርትራ ሰዎች እቅዱን ያጡታል ተብሎ አይጠበቅም። የሆነ ሆኖ ለ20 አመታት ከተዘጋበት ቀፎ ወጥቶ ምስራቅ አፍሪካን እየነደፈ እንደሆነ የሚነገርለት የኤርትራ መንግስት ከኢትዮጵያ ጠቅላይ ሚኒስትር ጋር ከፈጸመው የርቅ ስምምነት በኋላ በህይወት ያለና ህልው እንደሆነ የታየ ቢሆንም አሁን ደግሞ ጭንቅ ጥብብ ያለው ይመስላል። በዚህም ባልተካሄደ ጦርነት በወልቃይት አቅጣጫ ውጊያ ተጀመረ ሲል ወሬ አስነግሮ አሁን ደግሞ ለወረር ነው የሚል መግለጫ አውጥቷል። ነገስ አበቃን። ቸር ያሰማን።